የመከላከያ ዋር ኮሌጅ ለውራት ሲያሰለጥናቸው የነበሩ ጀነራል መኮንኖችንና ከፍተኛ መኮንኖችን አስመርቋል። ኮሌጁ ጀነራል መኮንኖችን አሰልጥኖ ሲያስመርቅ ለመጀመሪያ ጊዜ ሲሆን ከፍተኛ መኮንኖችን ደግሞ ለሁለተኛ ጊዜ ያስመረቀው። የጦርነት ንድፈ ሐሳብ፣ የስትራቴጂክ ጉዳዮች፣ የህብረት ዘመቻ አካሄድ እንዲሁም የደህንነት ጉዳዮች ላይ ነው ጀነራል መኮንኖችና ከፍተኛ መኮንኖቹ ስልጣናቸውን ሲወስዱ የነበረው። ሀገራዊና አካባቢያዊ ዓለም አቀፋዊ ደህንነት ምህዳርን ተረድቶ የሀገራችን ደህንነት ስትራቴጂ ፖሊሲዎች ጥቅሞች የመስፈጸሚያ አቅሞቹን ለማሳካት በሰለጠነ መንገድ መፍታት ዘዴ እንዲኖራቸው ዕውቀታቸው፣ አስተሳሰብና ባህሪ ስልጣና ቆይታቸውን አካብቷል። በመረቃ መርሃ ግብሩ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጦርነት ሁሉን አቀፍ ዕውቀት እንደሚጠይቅ ጠቅሰው ዋር ኮሌጁ ሰራዊቱ በእውቀት የተገነባ እንዲሆን እያገዘ ነው ብለዋል። ጦርነት ፖለቲካ ነው። ጦርነት ኢኮኖሚ ይጠይቃል። የጦርነት ኢኮኖሚ ማወቅ ያስፈልጋል። ጦርነት ዲፕሎማሲ ይፈልጋል። የዲፕሎማሲ ጦርነት ማወቅ ያስፈልጋል። ጦርነት አገርን ማወቅ ይጠይቃል። ይህን ሳታውቅ ጦርነት ማቀድ፣ ውጊያ መምራት፣ ድል ማምጣት የሚባል ነገር አይሰራም። ጦርነት ጥበብ ነው። ጦርነት ሳይንስ ነው። ጦርነት በእቅድ ላይ የተመሰረተ ነው። ስለዚህ ይሄ ኮሌጅ በዚህ ደረጃ ስትራቴጂክ ቲንኪንግ ያላቸውን መሪዎች እንዲያፈራ ነው የተቋቋመው። ምሩቃን ጀነራል መኮንኖችና ከፍተኛ መኮንኖቹ ቀጠናዊ ሁኔታዎችን በመረዳት ሊያገለግሉና ሀገር ሊጠብቁ እንደሚገባቸውም ጠቅላይ ኤታማዦር ሹሙ መልእክታቸውን አስተላልፈዋል። በአስተሳሰብ ይሁን በአሰራር ይሁን በዲሲፕሊን ይሁን አዳዲስ ሐሳብ በማምጣት ይሁን አካባቢ በመቀየር ይሁን ሌላውን አሰባስቦ ዓለም ላይ ያለውን ቀጠና ላይ ያለውን አገራችን ላይ ያለውን ሪያሊቲ ማስረዳት ያስፈልጋል። ሐሳባቸውን ለኢቲቪ ያጋሩት ስልጣናውን አጠናቀው የተመረቁት ብርጋዴር ጀነራል ታደሰ አመሎ ከስልጣናው ሀገር የመጠበቅ አቅማችንን የሚያጠናክር ዕውቀት አግኝተናል ሲሉ ተናግረዋል። በዋነኛነት የሀገራችንን ደህንነት መጠበቅ የመከላከያ ሰራዊት እና የጸጥታ ኃይሉ ዋነኛ ስራ ከመሆኑ ጋር ተያይዞ ከዚህ ስልጣና አጠቃላይ ግንዛቤ ይዘን ከባቢያችን ላይ ሊያጋጥሙን የሚችሉ አደጋዎች ምንድን ናቸው? ጠላቶቻችን በምን ልኬታ ላይ ነው ያሉት? እኛ ከነዛ አንጻር ምን ዝግጅት አድርገን አገራችንን መጠበቅ አለብን የሚለው ነገር በጣም ሰፋ ባለ መንገድ ግንዛቤ ያስጨበጠን ከዚህ ቀደም የነበረን እውቀት ላይ በጣም ሰፋ ያለ እውቀት እንድንጨምር የረዳን ጊዜ ነበረ። በመከላከያ ዋር ኮሌጅ የተለያዩ ሀገራት ወታደሮችም እየሰለጠኑ ሲሆን ተቋሙ የኢትዮጵያን ገጽታ በበጎ የሚያስጠሩ ስራዎችን እየሰራ ነውም ተብሏል። በዚህ ዓመት ብቻ ወደ 8 የሚሆኑ ከተለያየ ሀገር የተቀበልናቸው የውጭ ሀገር ዜጎች አሉ። እነሱም በጥሩ ሁኔታ እየተማሩ ነው ያሉት። ደስተኞች ናቸው። ጥሩ አቅም እንዳገኙ ምስክሮች ናቸው። ራሳቸው ምስክሮች ናቸው። እና የበለጠ እያሰፋን የበለጠ የቅበል አቅማችንን እያጠናከርን ይሄ ኢንፍራስትራክቸር ሲጠናቀቅ የተሻለ አቅም እንፈጥራለን። የሀገር መከላከያ ሰራዊት በስሩ የሚያስተዳድራቸው 22 የትምህርትና ስልጠና ተቋማት ያሉት ሲሆን ዘመኑን የዋጀ ሰራዊት እንዲያፈሩም ስራዎች እየተሰሩ ነው ተብሏል።